ትቦ ገብቶ ነው ውሃ ነበረው ትልቅ ድንጋይ አለ አሁን ተዚህ የወጣት ውሃ የወጣ ባህር ዛፍ እዚህ ጋር ነበረ ባህር ዛፍ ተቆርጦ ሄደ እዚህ ውሃ ተዚህ ላይ ይወርድ ነበር እኛ ብዙ ነገር አሳልፈያለሁ እኔ ውሃ ተዚህ ጋር ተዚህ ስሰግድ እግሬ ስታጠ ተዚህ ጋር ይወርድ ነበር ድምን ምንስል አወይ ዝናብ መጣ አወይ መከራዬ አወይ ጨለማ መጣብን ጨለማ መጣ ነው እንጂ የሚባል እናትዬ ዝናቡ መከራ ብሽቅጥቅጥልሽ ማልዳ ተነስተሽ እንዳልጠመቅስ ታረዩ መከራ ዝናቡ የሚያፈሰው እዳ ወርዶብሽ ነው የሚኖረው አደጃፍ ደግሞ በዚህ በደጃፍ ቆሻሻው ወርዶ ክረምት ሁሉ በዚህ ውሃ እንዳለ ይፈሳል ይወርዳል ለና ሸራ ለብሰን ነው ምንናድረው ማለት ነው እነዚህ መንታ ልጆች አሉ ትንሹ አለና እነዚህ ልጆች ይዘን ነው እዚህ ቤት የምንኖረው ጎረቤትም ይሄው ተሳስቀን ቤተክርስቲያናችን ከሳቸው ጋር ሄደን እሳቸው ደካማ ቢሆኑ እኛ ሄደን መጥተን ቡና ጠጥተን አንድ ላይ ተሳስቀን ካገኘንበት በልተን እሳቸው ጋር ቢኖር እኔ ጋር ቢኖር ተከፋፍለን የምንበላበት ፀሐይ ውጣላቸው ፀሐይ ወጥቶልናል እግዚአብሔር ይመስገን ምንም አላጣንም አሁን ያና ይሄንን ስናየው ሰማይና ምድር መስለ እግዚአብሔር ክብር ምስጋና ይግባ እድሜ ይሄን ለማሳየት ነው እዚህ ያደረስከን በጣም ይሄንን እናገኛለን በምን ማለት ለመጨረሻውን ያበጅልን እውነት ለመናገር እና አሁን የኔ ልጅ ምን አለ አባዬ በስሞትም አሁን ከእንዲህ ያለ ቤት ውስጥ ትልቅ ክብር ነው የሚሰማናል እስቲ እግዚአብሔር እንዳፈያድርግ ለሰላም እንግዲህ ሀገራችን ሰላም ያድርግልን ተመስገን ብለናል ይሄንን ለማየት ነው እድሜ የሰጠን ብዬ ፈጣሪ ያመሰገንኩ አለሁ እግዚአብሔር ክብር ምስጋና ይግባ እድሜ በመኖሩ ይሄንን ማየት የቻልን አሁን ንጉሳችን አውሎ ያግባል ያስጨነቀንን ሁሉ ለበጎ ቀየረ እግዚአብሔር ነው ያልኩት እኔ በቃ ያስጨነቀንን ያስፈራን የሆነ ጨለማ ነበር የሚመስለው የምታልፈው ነገር አይመስልም ነበር ገብተን ግን ነገራችንን ቦታ እቃውን ካስያዝን በኋላ እንኳን እግዚአብሔር ይሄንን በመንግስቶቻችን አልፎ ለኛ እረፍትን አደረገልን ብለን ያመሰግንኩ ነው እንደኔ ማወራው ማለት ጣይን ይወጣል እንዲያው በስተይ እንዲያው እንትን እንዲያው ምንም ቀርቶሹ እየተዛች ላይ እየተኛ ግን እያልኩ ተኝቻለሁ እግዚአብሔር ይስጣት እድሜ ይስጣት አባባቱን ለነገሩ ስሞቷላታ ከወዷ ውስጥ እናቷ ሆኖ አዳነች ተብላለች አሁን ምን እንዳዳነች ትሙት